አንድ ተቀጣሪ የሰራው የትርፍ ሰዓት ስራ ክፍያ እንዴት ነው የሚሰላው? በተጨማሪም የዚህ የኦቨርታይም ፔይመንት ግብር አሰላል ምን ይመስላል የሚለውን በተመለከተ ሰፊ ማብራሪያ ይዤላችሁ መጥቻለሁ። ውድ የህግ አገልግሎት ቤተሰቦች እንደምን አላችሁ? ስሜ ሳሙኤል ግርማ ይባላል። የህግ አማካሪና ጠበቃ ነኝ። በዛሬው ዕለት ኦቨርታይም ፔይመንት አሰላሉን በተመለከተ እና የዚህን ኦቨርታይም ፔይመንት ታክስ አሰራር በተመለከተ ሰፊ ማብራሪያ ከምሳሌ ጋር ይዤላችሁ መጥቻለሁ። ይህ ጠቃሚ መረጃ ነው፣ ብትከታተሉት ይጠቅማችኋል። በቅድሚያ ለሚኖረን ጊዜ እጅግ አድርጌ አመሰግናለሁ። ስለሆነም ወደ ግብር ስሌቱ ከመሄዳችን በፊት የትርፍ ሰዓት ክፍያ ማለት ምን እንደሆነ ለማብራራት በአሰሪና ሰራተኛ አዋጅ አንቀጽ 66 ላይ እንደተመለከተው ከተወሰነው መደበኛ የሥራ ሰዓት በላይ የሚሰራ ሥራ የትርፍ ሰዓት ሥራ እንደሆነ ይቆጠራል ይላል። ስለሆነም አንድ ተቀጣሪ ሰራተኛ ከመደበኛ የሥራ ሰዓቱ ውጪ ሥራ ከሠራ የተከፈለው ኦቨርታይም ፔመንት በወር ደመወዙ ላይ ተደምሮ ግብር ይከፈልበታል። ለምሳሌ አቶ ያሲን በአንድ ድርጅት ውስጥ በሂሳብ ሥራ መደብ ተቀጥረው የሚሰሩ ግለሰብ ሲሆኑ በወር ደመወዛቸው 36,000 ብር ያገኛሉ። አቶ ያሲን በበዓል ቀናት ለ20 ሰዓት ቢሰሩ የትርፍ ሰዓት ክፍያቸው ስንት ነው? የዚህ የትርፍ ሰዓት ክፍያ ግብሩስ ስንት ነው የሚሉትን ሁለት ጥያቄዎች አብረን እንመለከታለን። ስለሆነም የትርፍ ሰዓት ክፍያዎችን የምናስብበት የግብር ምጣኔዎች አሉ። ይህ የተመለከተው በአንቀጽ 68 በአዋጁ 1156 አንቀጽ 68 ላይ ተቀምጧል። ለምሳሌ ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት ለሚሰራ የትርፍ ሰዓት ሥራ ለመደበኛው ሥራ በሰዓት የሚከፈለው ደሞዝ በአንድ ተኩል ይባዛል። አንድ ሰራተኛ በቀን በሰዓት የሚከፈለው ደሞዝ አለ። የዛ የሰዓት ደሞዙ በ1.5 ተባዝቶ ይከፈሏል ይላል። ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት ለሚሰራ ኦቨርታይም ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት የሚሰራ ደግሞ ደሞዙ በ1.75 ይባዛል። በሶስተኛነት በሳምንት የእረፍት ቀናት የሚሰራ የትርፍ ሰዓት ስራ ለመደበኛው ስራው በሰዓት የሚከፈለው ደሞዝ የሰዓት ደሞዙ በ2 ይባዛል ይላል። በ2 የሚባዛው በሳምንት የእረፍት ቀናት ለሚሰራ ስራ ነው። በቀጣይ ደግሞ በህዝብ በዓላት ቀን ለሚሰራ የትርፍ ሰዓት ስራ ለመደበኛው ስራው በሰዓት የሚከፈለው ደሞዝ በ2.5 ተባዝቶ ይከፈሏል ይላል። ስለሆነም የትርፍ ሰዓት ክፍያ ምጣኔዎች ይኸው እንደተመለከቱት አሉ። በአንቀጽ 68 ላይ ታገኙቸዋላችሁ። ስለሆነም የአቶ ያሲንን የትርፍ ሰዓት ሥራ ስናሰላ ከላይ እንደተመለከትነው አቶ ያሲን 20 ሰዓት ሰርቷል በበዓል ቀናት። ስለሆነም የሰሩት 20 የትርፍ ሰዓት ሥራ በ2.5 ተባዝቶ ስሌቱ ይሰራል ማለት ነው። ስለዚህ አንደኛ የአቶ ያሲን የትርፍ ሰዓት ክፍያ ስንት ነው? ሁለተኛ የሥራ ግብሩ ላይ ተደምሮ የሚከፈለው እንዴት ነው የሚለውን ቀጥሎ በምሳሌ እንመለከታለን። የትርፍ ሰዓት ክፍያውን ለማስላት መጀመሪያ የአቶ ያሲንን የቀን ደሞዝ እናያለን። የአቶ ያሲን የወር ደሞዝ 36,000 ብር ሲሆን ይህንንም በ30 ስናካፍለው ብር 1200 ይሰጠናል። 1200 የአቶ ያሲን የቀን ደሞዝ ነው። በመቀጠል የሰዓት ደሞዛቸውን እናውጣለን። የሰዓት ደሞዛቸውን ለማውጣት የቀን ደሞዝ 1200 ብር ሲካፈል የሥራ ሰዓት 8 እኩል ይሆናል 150 ብር። ስለሆነም አቶ ያሲን በሰዓት 150 ብር ያገኛሉ ማለት ነው። በቀጣይ የትርፍ ሰዓት ክፍያውን ለማስላት ምጣኔው ስንት ብለናል? ከላይ 2.5 ነው። ስለሆነም ምጣኔው
ሲባዛ የሰዓት ደሞዝ ሲባዛ የተሰራ የትርፍ ሰዓት ስራ በሰዓት ማለት ነው። ስለሆነም 2.5 ሲባዛ 150 ሲባዛ 20 እኩል ይሆናል 7500 ይሰጠናል። አቶ ያሲን በትርፍ ሰዓት ለሰሩት ስራ ከደሞዛቸው ውጪ 7500 ብር ይከፈላቸዋል ማለት ነው። ቀጥሎ ምናየው ይህ የትርፍ ሰዓት ክፍያ ከወር ደሞዛቸው ጋር ተደምሮ ግብር እንዴት እንደሚከፈልበት ይሆናል። ከላይ እንዳብራራሁላችሁ የመጀመሪያ የኦቨርታይም ክፍያቸውን አግኝተናል። እሱም 7500 ብር ይመጣል። 2.5 ምጣኔ ያልነው በአዋጁ አንቀጽ 68 ላይ በህዝብ በዓላት ቀን ለሚሰራ የትርፍ ሰዓት ስራ የተቀመጠው ነው። 2.5 150 የሰዓት ደሞዛቸው ነው። 20 ደግሞ የሰሩት የትርፍ ሰዓት መጠን ነው። እነኚህን ስናባዛ 7500 ብር ይሰጠናል። 7500 ብር የአቶ ያሲን የትርፍ ሰዓት ክፍያ ነው ማለት ነው። ነገር ግን 7500 ብር ይከፈላቸዋል ማለት አይደለም። ለምን? ግብር ስላለ ማለት ነው። ቀጥሎ ምናየውም ይህን ነው። ይህ የትርፍ ሰዓት ክፍያ ከወርሃዊ ደሞዛቸው ላይ ተደምሮ እንዴት ነው ግብር የሚሰራል የሚለውን በአጭሩ ለመመልከት ኦቨርታይም ፔመንት የትርፍ ሰዓት ሲደመር ወርሃዊ ደሞዝ እናደርጋለን። መጀመሪያ የትርፍ ሰዓት ክፍያቸው 7500 ብር ይመጣል። 7500 ሲደመር 36000 ብር፣ 36000 ብር ወርሃዊ ደሞዝ ነው። እኩል ይሆናል 43500 ብር ይሰጠናል። ከዛ በመቀጠል በሰንጠረዥ ሀ፣ ሰንጠረዥ ሀ ማለት በገቢ ግብር አዋጅ መሰረት 43500 ብር በ35% ታክስ ይከፈልበታል። ማለትም የ43500 35% መንግስት በግብር መልክ ይወስዷል ማለት ነው። ይህም ሲሰላ 43500 ሲባዛ 0.35 ሲቀነስ 1500 1500 የ35% ተቀናሽ ነው። ስለሆነም አቶ ያሲን የሚከፍሉት የስራ ገቢ ግብር 13725 ብር ነው ማለት ነው። ይህን ያገኘ ነው ወራዊ ደሞዛቸውን ሲደመር የትርፍ ስራ ሰርተው ያገኙትን ገንዘብ ደምረን ግብር ስንቆርጥበት ከ43500 ብር ማለት ነው። ግብር ስንቆርጥበት 13725 ብር መንግስት በግብር መልክ ይወስዷል ማለት ነው። የትርፍ ሰዓት ብር 7500 ብር እንደሆነ አይተናል። ይህ የሚከፈለው ደግሞ ከወር ደሞዝ ጋር ተደምሮ ነው። ስለዚህ ኦቨርታይም ፔመንት ብቻውን ግብር አይቆረጥበትም። ግብር የሚቆረጥበት ከወር ደሞዝ ጋር ተደምሮ ነው። አሁን ከላይ ባሳየኋችሁ ኤግዛምፕል ምሳሌ ማለት ነው። ስለዚህ የትርፍ ሰዓት ክፍያ 7500 ሲደመር ወርሃዊ ደሞዝ 36000 ብር እኩል ይሆናል 43500 ብር። የሰራተኛ ገቢ ግብር ደግሞ ከላይ ባሰላነው መሰረት 13725 ብር ከዚህ ላይ ለመንግስት ይከፈላል ማለት ነው። ስለሆነም የትርፍ ሰዓት ክፍያ ስሌት እንዴት እንደሚሰራ፣ በተጨማሪም የትርፍ ሰዓት ክፍያው ከደሞዝ ጋር ተደምሮ የሰራተኛው ግብር እንደሚቆረጥ ተመልክተናል። ውድ የህግ አገልግሎት ቤተሰቦች፣ እናንተም ሌሎች ምሳሌዎችን ባያችሁ መሰረት መስራት ትችላላችሁ። በዚህ አጭር ቆይታ በጣም ጠቃሚ መረጃ እንዳገኛችሁ እምነቴ ነው። በዚህ ቪዲዮ ላይ ያሉትን ጥያቄ ከስር ኮሜንት ይጻፉልን። ቪዲዮውን ከወደዱት ላይክ፣ ሼር በማድረግ ለወዳጆ ያጋሩ። በተጨማሪም እንዲቀርብላችሁ የምትፈልጉት የህግ ማብራሪያ ካለ ኮሜንት ላይ ይጻፉልን። ለነበረን ቆይታ በጣም አመሰግናለሁ። በቀጣይ የቦነስ ክፍያ አሰላል እና ግብር በተመለከተ ማብራሪያ ይዤላችሁ መለሳለሁ። እስከዛው ድረስ በሰላም በጤና ያገናኘን። ቸር እንሰንብት።